ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን ላይክ በማድረግ እንድትጀምሩ፣ ላይክ ስታደርጉ የዚህም ፕሮግራም ተደራሽነት ተደማጭነት ከፍ ስለሚያደርግ ላይክ እያደረጋችሁ እንድታደምጡን፣ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች የሁል ጊዜ ድጋፋችሁን በሱፐር ስቲከር፣ ሱፐር ቻት፣ ሱፐር ታንክስ ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን የእሁድ ምሽቱ ጨዋታ በርካታ ነጥቦችን ይዞ እየመጣ የሚገኘው ከአንድ ቀን በኋላም ሌሎች መነጋገሪያ ነጥቦችን በተለይ ከአሸናፊው ቡድን ይልቅ በሊጉ መሪ የሚካኤል አርቴታ አርሴናል ላይ ጥያቄዎችን ቀስ በቀስ ከቡድኑ ውጤት ጋር ተያይዞ በሊጉ አናት ላይ መቀመጡን ተከትሎ የሚነሱ ጥያቄዎች እንግዲህ በሊጉ አናት ላይ ሽንፈት ወይም መንሸራተት እስከሚያጋጥመው ድረስ የተቀመጡ ጉዳዮች አሁን ለትችት ሀሳቦች እየተሰነዘሩ ነው የሚገኙት። ከዚህ ፕሮግራም ቀደም ብሎ አባ እንግዲህ በልዩነት ሰፋ ያለ ደቂቃ የራሱን ሀሳብ ከአርሴናል የዘንድሮ ሲዝንና ወቅታዊ ብቃት ጋር የተሻለ ጥራትና ኳሊቲ ይዞ በአንድ ጨዋታ መሸነፉ በእንግሊዝ ሚዲያ ጨምሮ በሀገራችንም ክለቡ ላይ የተነሳው ያለው ጥያቄ አግባብነት እንደሌለው አያይዞ የራሱን ሀሳብ ያስቀመጠበት ፕሮግራም አለ። እሱንም እያደመጣችሁ በዚህ ፕሮግራም ግን የምናነሳው አንዳንድ ሎጂካሊ ስንመለከት ወረቀት ላይ ያሉ በቡድኑ ላይ የሚስተዋሉ ጉዳዮች በዋንጫ ፉክክሩ ላይ ምን አይነት ተጽዕኖ ያመጣሉ የሚለውን ነገር ደግሞ በዚህ ፕሮግራም እንመለከታለን። ምክንያቱም አንድ የእንግሊዝ ክለብ በሊጉ አናት ላይ ሲቀመጥ ሊኖረው የሚገባውን ጥንካሬም የስኳድ ስፋትም አማራጭም ሁሉንም ነገር የሚካኤል አርቴታ አርሴናል ይዟል በስብስብ ውስጥ። ነገር ግን በተሻሻለና ካለፉት ጊዜያት በጣም በጥራት በላቀ ደረጃ ባለው ስብስብ ውስጥ ለምንድን ነው ያምናውን ያክል አርሴናል በጨዋታ የክፍት እንቅስቃሴ ጥንካሬ የማይስተዋለው? የፊት መስመር ተጫዋቾች ልዩነት ፈጣሪ የመሆን በየጨዋታው ከጨዋታ አጋጣሚዎችን በአግባቡ የመጠቀም ኳሊቲ እየቀነሰ የመጣው ቢያንስ ይሄ ቡድን ከ2023-24 በረጅም ርቀት የተሻለና አማራጩ የሰፋ ግብ የማምረት አቅሙ በልዩነት መነሳት እያለበት ግን በዚህ ጥንካሬ ላይ ያልሆነው ይህን ጉዳይ ማንሳት አለብን። ምክንያቱም በዋንጫ ፉክክር ላይ ዋንጫዎችን ከሚበይኑ የክለቦች ጥንካሬዎች መካከል አንዱ ክፍት ከሆነ እንቅስቃሴ አንድ ቡድን የሚያስቆጥሩ የግብ አቅም ነው። ለምሳሌ ባለፉት 6-7 የውድድር ዓመት የሊጉ ዋንጫ ያሳኩ ክለቦችን ትላልቅ ጥንካሬዎችን ብንመለከት ክፍት ከሆነ እንቅስቃሴ ሲቲ እንደ ቡድን በፕሪሚየር ሊጉ ዋንጫዎችን ሲያሳካ አብዛኛው ዋንጫ ሲቲ በሚያሳካበት ወቅት 66.8% የግቡ መነሻ የሆኑት ክፍት የሆኑ እንቅስቃሴዎች ናቸው። አምና ሊቨርፑል ሲያሳካ 65.4% ክፍት የሆነ እንቅስቃሴ ነው። ካቻምና ማንቸስተር ሲቲ አብዛኛውን የቡድኖችን ጥንካሬ ስናይ ይሄ ክፍት የሆነ እንቅስቃሴ የቡድኖችን ሞቢሊቲ ጥንካሬና በየትኛውም ደቂቃ ግብን የማስቆጠር አቅምን ማሳያ ነው። ነገር ግን ቡድኖች ከቆሙ ኳሶች ከሚያስቆጥሩት ግብና በጨዋታ ከሚያስመዘግቡት ነጥብ በቀጥታ በዋንጫ ፉክክሩ ላይ ስለሚፈጥረው ተጽዕኖ ደግሞ ስናይ አንድ ቡድን በዋንጫ ፉክክሩ ላይ እንደ አንድ ግብአት ወይም እንደ አንድ ጥንካሬ ሊታይ ይችላል እንጂ ክፍት የሆነ እንቅስቃሴ ላይ ግብ ማስቆጠር፣ የአጥቂው ዲፓርትመንት ግብን የማምረት የክሬቲቭ አማካዮች ግብ የሆኑ ኳሶችን የማቅረብ አስገዳጅ እውነታ አለ። ይህን እውነታ ደግሞ መነሻ በማድረግ አርሴናልን ያለፉት ጨዋታዎች በተለይ የፈረንጆቹ አዲሱ ዓመት ከገባ በኋላ ከመግባቱም በፊት በአንዳንድ ጨዋታዎች ላይ የሚስተዋለው የቡድኑ ቻንስ ክሬት የማድረግ ጥንካሬ እየተቀዛቀዘ መምጣት ምናልባት የማንቸስተሩ ጨዋታ ላይ በድጋሚ ምስል አንዳንድ ያላስተዋልናቸውን ጉዳዮች ማንቸስተር ይህን እንዴት አደረገ? አርሴናልስ ይሄን ለማድረግ ከማንቸስተር ዩናይትድ በብዙ ርቀት
የተሻለ ኳሊቲ ይዞ ግን ይህን ለመፈጸም ለምን ተቸገረ? አንዳንዴ በእግር ኳስ ትላልቅ አሰልጣኞች፣ ልምድ ያላቸው አሰልጣኞች ተጋጣሚን ከፍተኛ ጫና ውስጥ ለመክተት ለምሳሌ እንደ ፔፕ ጋርዲዮላ አይነት አሰልጣኝ ሪስክ ለመውሰድ የሚመርጥበት ደቂቃና ሰዓት ሁሌም የማይገመት ነው። አንዳንዴ ክለቡ በጥሩ እንቅስቃሴ በጥሩ አጋጣሚዎችን እየፈጠረ በተሻለ ሁኔታ ጨዋታን እየመራም ለምን የተጫዋች ሊቀየር አስፈለገ ብለን እስከምናነሳ ድረስ በፍጥነት የተጫዋቾችን ለውጥ ያደርግና የጨዋታው ሞመንት በበለጠ ሃንድል የሚያደርግበትን አጋጣሚ ይፈጥራል። አርሴናል በጨዋታ መሪ ሆኗል። መሪ የሆነበትን አጋጣሚ ለማስጠበቅ እና ተከታታይ ግቦችን ለመፍጠር ግን ለምን ተቸገረ? ክሬቲቪቲው ላይ የታየው ክፍተት ምናልባት የሰሞኑ የአርሴናል ተከታታይ ጨዋታ ግብ ያለማስቆጠር፣ በራሱ ተጫዋቾች ግብን ያለማምረት፣ ክፍት ከሆነ እንቅስቃሴ ያለው ኤክስጂ ለማመን በሚከብድ መልኩ ከላይ ወደ ታች ግራፉ የወረደበት ምክንያቶቹ ምንድን ናቸው? ይህንን ጉዳይ እስቲ ዘርዝረን እንመለከታለን። ምክንያቱም የማንቸስተር ዩናይትድ ጌም አንዳንዴ ትችትን ከመሬት ተነስቶ የታጣውን 3 ነጥብ ብቻ ትኩረት አድርጎ መተቸትም ተገቢ አይደለም። ምክንያቱም አንድ ጌም 90 ደቂቃ ነው። ቀሪ አርሴናል 15 ጨዋታዎች አሉት። 15 ጨዋታዎች በእጁ ያሉ ነጥቦች ናቸው። ውጪ 45 ነጥብ አለ። በፕሪሚየር ሊጉ 45 ነጥብ ውጪ እያለ ደግሞ በማንቸስተር ዩናይትድ መሸነፍ በሊጉ ዋንጫ ማጣት ነው የሚልም ህግ የለም። 90 ደቂቃ በፍጻሜም አንድ ቡድን ይሸነፋል፣ በጥሎ ማለፍም በየትኛውም አጋጣሚ። ግን የዩናይትድ ጥንካሬ በአርሴናል ላይ የተስተዋለበት መንገድ ነው። አሁን አንዳንድ እውነታዎችን ይሄ እንዴት የአርቴታ ቡድን በዚህ ሜንታሊቲ ጥንካሬ በዚህ በሊጉ አስደናቂ ቡድንና በዘንድሮ ሲዝን ምንም ጥያቄ የማይነሳበት ዋንጫውን ለማግኘት ተገቢ የሆነ ብቃትን ከየትኛውም ከ19ኙም ቡድን በላይ ማሳየት የቻለና የሊጉ ዋንጫ ለማሳካት የሚያስችል በቂ ጥንካሬ እንዳለው በብቃት ያሳየበት የውድድር ዓመት ላይ አንዳንድ ጥንካሬዎች የቡድኑ መቀዛቀዝ ማለት እንዲህ አይነት ጉዳይ ሊስተዋል የማይገቡ ክፍተቶች ደግሞ በቡድኑ ላይ መታየት መጀመራቸው ሂደቱ ላይ ጥያቄ እንዲያስነሳ፣ ሂደቱ ላይ ተቃውሞ እንዲያስነሳ፣ ትችት እንዲያስነሳ ምክንያት ሆኗል። እስቲ በፕሪሚየር ሊግ በዘንድሮ ሲዝን በደንብ የአርሴናልን ጥንካሬ እግር በእግር እየተከታተልን ድክመቱንም ብቃቱንም ከፕሮግራም ስለምናነሳ የማንቸስተርና አርሴናልን ጨዋታ በድጋሚ የኤሚሬትሱን ፍልሚያ ስመለከት የተወሰኑ ሀሳቦችን ወደኋላ መለስ ብለን አንዳንድ ሪፖርቶችን፣ አንዳንድ ጥቆማዎችን፣ አንዳንድ የጨዋታ ዘገባዎችን እና በእለት የተደረገ የቡድን እንቅስቃሴና አርቴታ የወሰደው እርምት እንዴት ውጤት ሲቀይር እንደነበር ስናነሳ የነበራቸውን ጉዳዮች ወደኋላ መለስ ብለን መመልከት አስፈላጊ ስለነበር አንዳንድ ነጥቦችን ወደኋላ መለስ ብዬ ስከታተል የማንቸስተር ዩናይትዱ ጌም ላይ አንድ ጉዳይ ወደኋላ መለስ ብለን እስቲ እናስታውስ። በፕሪሚየር ሊግ በዘንድሮ ሲዝን በራስ ተጫዋች በተፈጠረ ስህተት ወደ ግብ ወደ ሙከራ የተቀየሩ አጋጣሚዎችን በመጀመሪያ የፕሪሚየር ሊጉ ግማሽ ሲዝን 18 ጨዋታ ከፍተኛ ስህተት የሰራው ቡድን ኖቲንጋም ፎረስት፣ በርንሌ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እነዚህ ይነሳሉ። ከግብ ጠባቂ እስከ አማካይ ድረስ በተጫዋቾች ስህተት ወደ ሙከራነት ያ ሙከራ የኤክስጂው መጠን በጣም ከፍተኛ የሆነ ነገር ግን አርሴናልን ስንፈልግ የምናገኘው 17ኛ ደረጃ። ያ ማለት በአማካይ ቡድኑ በመጀመሪያ 18 ጨዋታዎች ስህተት ፈጥሮ ወደ ራሱ የግብ ሙከራ ሲደረግበት በአማካይ በጨዋታ 0.4 ነው። አንድ ሙከራ እንኳን ለማስተናገድ ይሄ ማለት በደቂቃ ሲሰላ የአርሴናል የአንድ ተጫዋች ስህተት ወይም ፓሱ ኢንተርሰፕት ሆኖ ወደ ሙከራነት ሲቀየር በደቂቃ ወደ 286 ደቂቃ ምናምን ይፈጃል። ስለዚህ
የአርሴናል የቡድን እንቅስቃሴ ኮምፓክት መሆን ብቻ ሳይሆን ጌሙን ኮንትሮል የሚያደርግበት መንገድ የቡድኑ እንቅስቃሴ ፍሎ ተጋጣሚ አንደኛ ለከባባድ ትራፕ እንዳይፈጥር የቡድኑ እንቅስቃሴ በአጠቃላይ ጌሙን ኮንትሮል የሚያደርግበት እንቅስቃሴ ከተጋጣሚም ፕሬሲንግ ለማለፍ ተጋጣሚ የሚፈጥረውንም ጫና ላለመፍቀድ በተለይ ደግሞ ተጋጣሚ ለመጠቀም ያስበውን ስፔስ እንዳያገኝ ጌሙን ኮንትሮል ያደርጋል። ጌም ኦፍ ኮንትሮል ደግሞ የግድ ኳስን ፖሰስ እያደረጉ መቆየት አይደለም። የፕሬሲንጉ መጠን ቀነስም አድርጎ ቢሆን ለተጋጣሚ የበለጠ ስፔስን አለመፍቀድ። በእነዚህ እንቅስቃሴዎች ውስጥ አርሴናል እንደ ቡድን የሚሳሳትበት አጋጣሚ በጣም ይቀንሳል። በበለጠ ደግሞ ተጋጣሚ ጌሙ ላይ የመቆየቱን አቅም እየተዳከመ ሲመጣ አርቴታ በሚያድሳቸው ጉልበትና ፍጥነት ባላቸው ተጫዋቾች የጨዋታውን እንቅስቃሴ የበለጠ ዶሚኔት እያደረገ ይመጣል። ይሄ በመጀመሪያ 18 ጨዋታ ያለው የአርሴናል ምስል ነው። ይህን ወደኋላ መለስ ብዬ አንዳንድ ሪፖርቶችን ስከታተል ያገኘሁት መረጃ ነው። ነገር ግን በመጀመሪያ 18 ጨዋታ ላይ በነበረው የአርሴናል ጥንካሬና አሁን በተወሰኑ ካለፉት 5-6 ጨዋታዎች የአርሴናል ጥንካሬ ስናስተውል በመጀመሪያ 18 ጨዋታ 7 ሙከራዎች በአርሴናል ተጫዋቾች ስህተት ወደ አርሴናል የግብ ክልል ሙከራ ተደርጓል። አርሴናል ላይ ሙከራ ተደርጓል። በመጀመሪያ 18 ጨዋታ 7 ሙከራ በተጫዋቾች ስህተት አርሴናል ያስተናገደው በኤክስጂ ሲለካ ይሄ 0.06 ራሱ በኤክስጂ ደረጃ የዛ የግብ ሙከራ መቆጠር ከፍተኛ እንቅስቃሴ ላይ ተጽዕኖ አልፈጠረም። በነዛ 18 ጨዋታዎች ውስጥ አርሴናል ከተጫዋቾች ስህተት ያስተናገደው ግብ አንድ ብቻ። ይሄ የቡድኑን ጥንካሬ ነው የምንመለከተው። እዚህ ጋር ወደ ሙከራም የተቀየረው 7 ነው፣ የተቆጠረውም የግብ ብዛት አነስተኛ ነው። ነገር ግን ከነዚህ 7 ሙከራዎች ውስጥ ለምሳሌ 3 ሙከራ አርሴናል ያስተናገደው ከፉልሃም ጋር በነበረው ጨዋታ ከ7ቱ 3ቱ የተከሰቱት በአንድ ጨዋታ ነው። 4ቱ በሌሎች ፊክስቸሮች የተከሰቱ ናቸው። ስለዚህ ቡድኑ በአጠቃላይ የምናየው ምስል ጥንካሬ በራሱ ተጫዋቾች ስህተት ግብ የማስተናገድ ወይም ሙከራ የማስተናገድ እድሉ በጣም ዝቅተኛና የወረደ ነው በመጀመሪያ 18 ጨዋታ። ነገር ግን ያለፉትን 5 ጨዋታ የሚካኤል አርቴታ አርሴናል በ5ቱ ጨዋታ 8 ሙከራ ከራሱ ተጫዋቾች ስህተት የተደረገ ቡድኑ በቀጥታ ሙከራዎችን አስተናግዷል። 8 በ5 ጨዋታ፣ በ18 ጨዋታ 7፣ ከ7ቱ 3ቱ በአንድ ጨዋታ በፉልሃም ብቻ የነበረ። ስለዚህ በ18ቱ ጨዋታ እንደ ቡድን ካየነው 5 ቡድን ነው አርሴናል ላይ በተጫዋቾች ስህተት ሙከራ ያደረገ ማለት። ይሄ ማለት በሙከራ ደግሞ ከቀየርን 1 ሙከራ ነው በጨዋታ። ስለዚህ ይሄን እንዳለ ወስደን ብንመለከተው በ5 ጨዋታ ነው አርሴናል አንዳንድ ጨዋታ ላይ በ90 ደቂቃ የተጫዋቾች ስህተት ለሙከራ ያደረገው ማለት ነው። ስለዚህ የቡድኑ በጣም ጥንካሬ ነው እዚህ ጋር የሚስተዋለው። ነገር ግን ያለፉትን 5 ጨዋታ በቀጥታ አርሴናል 8 ሙከራ ከራሱ ተጫዋቾች ስህተት፣ ይሄ ማለት በአማካይ 1.6 በየጨዋታው የቡድኑ ተጫዋቾች ፖሴሽን ስተው ሚስ ፓስ አድርገው በዱዌል ተሸንፈው የፓሱ ሲኩዌንስ ግንኙነት በአግባቡ ሳይፈጸም በቀጥታ ወደ ሙከራነት ሲቀየር፣ ይሄ ምንን ይዞ ማምጣት ጀመረ? በአርሴናል ቤት ያለውን የጌም ኦፍ ስቴት እና ጌም ኦፍ ኮንትሮልን በተወሰነ መልኩ እየቀየረ መጣ። አጋጣሚዎችን አሁን ለምሳሌ በስህተት አርሴናል ግብ ሲቆጠርበት ስህተቱን ለማረም የተሳሳተውን ተጫዋች መቀየር፣ ፖዚሽኑ ላይ ሌላ መሻሻልና ታክቲካል ባላንስ መፍጠር፣ ይሄ ደግሞ የቡድኑ የጨዋታ ፕላንና ሪትምን ወዳልተገባ ሌላ ሞመንተም ይወስዳል። በዚህም ወቅት ታዲያ የቡድኑ ቅርጽ የጨዋታውን ፕላን ይዞ የመጣበትን የቀረበበትን የጨዋታ እንቅስቃሴ እንዲቀይር ያስገድደዋል። ይሄ ሺፍት የሚያመጣው ጫና ደግሞ በቀጥታ የክሬቲቪቲ አቅም ላይ ቡድኑ የያዘውን ሪትም ሲያጣ በቀላሉ ተጋጣሚ ይዞ የመጣውን የጨዋታ ፕላን እንዲያሳካ ሂደቶችን እየፈቀደ ይመጣል። ይሄ
አንደኛው በቡድን ተጫዋቾች ውስጥ ያለ የፓስ ሲኩዌንስ እንደ ቀድሞ የአርሴናል ኮንትሮል እንደ መጀመሪያ 18 ጨዋታ ይዞ እንደመጣው ፎርም ጨዋታ ላይ የሚመርጠው ጌሙን አድቫንቴጅም ወሰደም አልወሰደም ለተጋጣሚ የማይፈቅዳቸው ስፔሶች የማጥቃት እንቅስቃሴ ባለው በራሱ ጥንካሬ እንጂ ተጋጣሚ በሚፈቅደው የአርሴናልን መልሶ ማጥቃት ወይም ስፔስ እንዲጠቀም ወይም ተጋጣሚ በሚሰጠው አፕሮች አይደለም። አርቴታ በራሱ ሞመንተም ነው። ይሄን የአርሴናል ትልቁ ጥንካሬ። ነገር ግን እነዚህ ባለፉት 5 ጨዋታ በጣም እየቀነሱ ቡድኑ ላይ ይሄ የመዛል ኦቨር የተደራራቢ ጨዋታ ጫና ያመጣውም አንዳንድ ሪትም ላይ የምናየው ኢንቴንሲቲ ማጣት ወይም ኢንቴንሲቲው መውረድ። ለምሳሌ ትናንትና ፕሮግራሙ ወደ እናንተ ካደረስኩ በኋላ በድጋሚ ሌሎች ሪፖርቶችን ሳይ በአርሴናል ኢንቴንሲቲ ባለፉት 5 ጨዋታ አሁን ያለፉትን 5 ጨዋታ ስናተኩር ማለት ነው የአርሴናል ኢንቴንሲቲ 11.6% ወርዷል ይላል። ይሄ የወረደበት ደግሞ ዋነኛ ምክንያት የቡድኑ ይሄ ፖዚሽናል ኮንትሮል የኳስ ቁጥጥሩ ለምሳሌ አርሴናል ለአንድ ማጥቃት እንቅስቃሴ ተጋጣሚ ላይ አድቫንቴጅ ከወሰደ በኋላ 42.6 ፓስ የሚያደርግ ከሆነ ለምሳሌ በዚህ የፓስ ሲኩዌንስ አድቫንቴጅ ከወሰደ በኋላ ለሁለተኛ ሙከራ ይሄን ያክል ኮንትሮል የሚያደርግ ከሆነ በመጨረሻ 5 ጨዋታዎች ግን ወደ 58.9% 58.9 ፓሶች ከፍ ብሏል። ይሄ ማለት አርሴናል ጌሙን ኮንትሮል ለማድረግ ፕሮሰስ የሚያደርገው ቁጥር ከፍ ባለ ቁጥር ተጋጣሚ ሃይ ፖዚሽናል ሲስተምን ትራፕ ለማድረግ 3 አይነት ስትራቴጂ ይጠቀማል። አንደኛ የነጠቁትን ኳስ በላይን ብሬኪንግ ፓስ መስበር። በሁለተኛ ደረጃ ሪስክ መውሰድ ይጀምራሉ። ሪስክ የሚወስዱት አርሴናል ኳሶችን ባቆየ ቁጥር ትልቁ ቡድኑ የሚጋለጠው ለፕሬሲንግ ነው። ምን አይነት ፕሬሲንግ ነው? ዞናል ፕሬሲንግ ነው። ማንቱማን ላይ አርሴናል የተሻለ ኤሪያል ዱዌል፣ ግራውንድ ዱዌል አርሴናል አሁንም በሊጉ እየመራ ግን ዞናል ፕረስ ሲደረግ በቀጥታ አደጋ የሚፈጠረው ምንድን ነው? የዙቢመንዲ አይነት ፓስ ይሄ ተሰጥቶት የዛን ፓስ ሲኩዌንስ በድጋሚ በአግባቡ ምላሽ ለመስጠት የሚቸገሩበትን እንደዚህ አይነት ትራፕ ውስጥ ይገባሉ ማለት ነው። ስለዚህ ይሄ ጌም ኦፍ ኮንትሮል ነው አሁን አርሴናል ቤት ክሬቲቪቲውንም እየቀነሰ በተቃራኒው ቡድኑም እንዲጠቃ ምክንያት እየሆነ የሚገኘው። ከነዚህ መካከል ለምሳሌ ባለፉት 4 የፕሪሚየር ሊግ ጨዋታ አብዛኛው ቡድኖች ክፍት ከሆነ እንቅስቃሴ በፕሪሚየር ሊግ የሚገኙ ክለቦች በአጠቃላይ አብዛኛው ክለቦች በአማካይ 2.29 ኤክስፔክትድ ጎል ክሬት አድርገዋል። አርሴናል ግን ባለፉት ጨዋታ ክፍት ከሆነ እንቅስቃሴ በዚህኛው ወር በክፍት ከሆነ እንቅስቃሴ በአማካይ በየጨዋታ እየፈጠረ የሚገኘው ኤክስጂ 0.57 ነው። ይሄ ቡድኑን ከፍ አድርጎ የሚያስቀምጠው ከበርንሌ 0.38 ክሬት ካደረገው፣ ከወልቭስ 4.1 ኤክስጂ ክሬት ካደረገ፣ ኤቨርተን 0.42፣ ኖቲንግሃም ፎረስት 0.56። ከነዚህ ክለቦች ቀጥሎ ነው አርሴናል የተቀመጠው በ0.57። ስለዚህ ክፍት ከሆነ እንቅስቃሴ የቡድኑ ቻንሶችን ክሬት የማድረግ አቅም በዚህ ደረጃ የቡድኑ ማጥቃት ላይ ክፍተት ከተፈጠረ ምንድን ነው ክፍተቱ? አሁን እነዚህ ቁጥሮች አሃዞች የሚጠቁመው አርሴናል ቻንስ ክሬት ላይ ችግር አለ። ነገር ግን ችግሩ ከየት ነው መነሻ የሚሆነው? ይህን ጉዳይ ደግሞ በራሳችን መመልከት አለብን። ምክንያቱም ተጋጣሚ ለአርሴናል የሚከለክለውን የጨዋታ ስታይልና አርሴናል ክፍት ከሆነ እንቅስቃሴ ግብ ለማስቆጠር የሚመርጠው የሜዳ ክፍል እንዴት በአንዴ ብሎክ ሊደረግ ቻለ? ለምን? የአርሴናል ጥንካሬ ኦዲጋርድ ቤስት ሆኖ ኢዜ ቤንች የሆነበት ቡድን፣ ሳካ ተጠባባቂው ማድዌኬ ነው፣ ትሮሳርድ ተጠባባቂው ማርቲኔሊ ነው፣ ጊዮከሬስ በ2 አማራጮች መቀየር ይችላል። ዴብዙ አታኪንግ ሰርድ ላይ የበለጠ ዘንድሮ አርቴታ ቻንስ ክሬት ካላደረገ እንደውም ሊያስጠይቀው በሚችለው ደረጃ የሚገርም ዴብዝ ያዘው።
ታዲያ አሁን ጥያቄዎች እንዲነሱ ያስገደደው ይሄ ቻንስ ክሬት ወደ ጠፋ ነው። አርሴናል በጨዋታዎች ተደጋጋሚ አንድ አይነት እንቅስቃሴ ግን በግሌ እያስተዋልኩ ነው። ከኖቲንጋም፣ ከሊቨርፑል፣ ከማንቸስተር ዩናይትድ ለሶስት ተከታታይ ጨዋታ ክፍት ከሆነ እንቅስቃሴ ቡድኑ ክሬት ያደረገው ቻንስ አንድ ኤክስጂ እንኳን አልሞላም። በጣም ዝቅተኛ ነው። ባለፈው ጨዋታ ከተቆጠሩ ግቦች አንደኛው ዴድ ቦል ነው፣ ሁለተኛው ኦን ጎል ነው። ስለዚህ እነዚህ ካራክተሮች ደግሞ በአብዛኛው በሊጉ አብዛኛው ክለቦች የሚያስቆጥሩበት የግብ ምንጭ ከሆነ በተለይ ከወገብ በታች ያሉ ላለመውረድ የሚጫወቱ ከ11ኛ እስከ 20ኛ ደረጃ ላይ ባሉ ክለቦች ላይ የሚስተዋል ጥንካሬ ነው። ከዛ በላይ ባሉ ክለቦች ደግሞ የተደረገው ቻንስ በአማካይ እያንዳንዱ ክለብ ከ1.96 በላይ ኤክስጂ ክሬት አድርጓል። የሊጉ መሪ እንዴት በዚህ ደረጃ ንጽጽሩ ከወገብ በታች ካሉ ክለቦች ጋር ሊሆን ይችላል? ስለዚህ የአርሴናል ክሬቲቪቲ ላይ አንዳንድ ጥያቄዎች እናነሳለን። ለምሳሌ ቡካዮ ሳካ ለ13 ጨዋታ በሁሉም ውድድሮች ግብ ሳያስቆጥር፣ ጋብሪኤል ማርቲኔሊ በ17 ጨዋታ አንድ ግብና አንድ አሲስት ነው ያለው። ኖኒ ማዱዌኬ በ14 ጨዋታ ምንም አይነት ተሳትፎ አላደረገም። ጊዮከሬስ ባለፉት 11 ጨዋታ አንድ ግብ አንድ አሲስት ነው ያለው። ትሮሳርድ አንድ ግብ ነው ያስቆጠረው። ማርቲን ኦዲጋርድ አንድ ግብ ብቻ ነው ያስቆጠረው። ኢዜ ረጅም ጊዜ ሆኖታል ግብ ካስቆጠረ። ታዲያ አርሴናል ችግር ምንድን ነው? ለምን ፋይናል ሰርድ ላይ ይሄ ቻንስ ክሬት የማድረግ አቅም ሚካኤል አርቴታ ያጫወት ሲስተሙ ያጫወት ዘይቤውን በአጠቃላይ ወደ ቆሙ ኳሶችና በዴድቦል የሚገኙ እድሎችን ለማስቆጠር ነው ያቀደው ወይስ አርሴናል እንደ ቡድን የተፈጠረው ይሄ ጋፕ ከምን መነሻ ነው? ለምን በፕሪሚየር ሊጉ አንድ ሪከርድ ይነሳል። አንድ ቡድን ደብል ፊገር ላይ ያልደረሰ የግብ አስቆጣሪ ከያዘ በሊጉ ዋንጫ አሸንፎ አያውቅም። ዋንጫ ያሸነፉ ክለቦች የግብ አስቆጣሪ የፊት መስመር ተጫዋቾቻቸው በአብዛኛው ደብል ፊገር ላይ የደረሱ ነው። ቢያንስ አንድ ደብል ፊገር ላይ ያልደረሰ የፊት መስመር ተጫዋች ያለው ቡድን ዋንጫ አሸንፎ አያውቅም ነው የሚለው የኦፕታ ስታቲክስ። ለምሳሌ ትሮሳርድ እና ጊዮከሬስ 5 ግብ በሊጉ ይሄ በጣም አነስተኛ ቁጥር ነው። ግን የአርሴናል ኦፕን ፕሌይ ፉትቦል በ2023-24 አንድ የምናስታውሰው ቁጥር አለ። አርሴናል ሁለተኛ ሲዝን ላይ ከዱባይ መልስ ካልተሳሳትኩ 61 ግብ ነው ያስቆጠረው። 61 ግብ ሲያስቆጥር ከ61ዱ ወደ 49-48 ግቡ የተቆጠረው ክፍት ከሆነ እንቅስቃሴ ነው። አርሴናል ለ6 ወር ለ7 ተከታታይ ጨዋታ ከሜዳውም ውጭ በነበረው ጨዋታ 5-6 አንዳንድ ጨዋታዎች ላይ 7 ግን የግቡ መነሻ የግቡ አስቆጣሪዎች የክንፍ ተጫዋቾች የሐሰተኛ 9 ቁጥር የአማካይ ክፍል ተጫዋቾች ናቸው። ቻንሱ ግን ክሬት ሲደረግ ሶስቱም የሜዳ ክፍል ያማከለ ነው። በዘንድሮ ሲዝን ደግሞ አርቴታ የቀየረው አንድ የጨዋታ ስታይል አለ። ከሴንተር ፎርዋርድ የሚደረጉ ኳሶች በቀጥታ ወደ አታኪንግ ሰርድ ሲገባ ዊንጉ ወደ ተጋጣሚ ቦክስ አጥብቦ ኳሱን እንዲቀበል ያደርግና ከዊንግ ማይነስ የሚደረጉ ኳሶች እንዲቆጠሩ ይፈልጋል። ነገር ግን የመጨረሻው ዲሲዥኑ በተቀባዩ ተጫዋች ኃላፊነት ላይ ወደቀ ነው። ከፈለገ መምታት ይችላል፣ ከፈለገ አሲስት ማድረግ ይችላል። ይሄ ሰርቪስ ደግሞ አጥቂውን የኮሬስን ነጥሎ የሲስተሙ አካል አላደረገም። ለምን? በቂ ሰርቪስ እየደረሰው ስላልሆነ። ነገር ግን ለምንድን ነው አርቴታ እያንዳንዱ ኳስ ፋይናል ሰርድ ከደረሰ በኋላ ወደ ዊንግ እንዲዘረጉ የሚፈልገው? ይሄ ነው ትልቁ ጥያቄ። ለቻንስ ክሬት ኦዲጋርድ ስሩ ቦል በማድረግ ለምሳሌ 2023-24 28 ስሩ ቦል ሞክሮ ነው አይደል በርካታ አሲስቶችን ያደረገው። እንደውም ኤክስ ፋክተር ያስፈልጋል የሚለው ድምዳሜ የተደረሰው ያን አመት ነው። በቃ የቡድኑ ውጤት ላይ ቀጥተኛ ተጽዕኖ መፍጠር የሚችል ቻንስን መቀየር የሚችል ተጫዋች ያስፈልጋል፣ አውት ኤንድ አውት ነምበር 9 በሚል ድምዳሜ ላይ የተደረሰው። አሁን ላይ ግን የማንቸስተር ዩናይትዱ ጨዋታ አንድ በድጋሚ እየተመለከትኩኝ
ከስክሪን ላይ አንድ ምስል አገኘውና ይሄም ምስል እስቲ ምናልባት የጨዋታውን እና የሰሞኑን የአርሴናልን ክፍት ከሆነ እንቅስቃሴ በደንብ በተደጋጋሚ የኖቲንግሃም ጨዋታን ተመልከቱ፣ የሊቨርፑልን ጨዋታ ተመልከቱ። በሊጉ ላይ ተከታታይ ጨዋታ አርሴናል ክፍት ከሆነ እንቅስቃሴ ግብ ያላስቆጠረበትን ጨዋታዎች ተመልከቱ። ይሄ ፓስ ሲኩዌንስ ተደጋጋሚ ሂደት አጋጥሞታል። ተደጋጋሚ አንድ ምስል እስቲ ላሳያችሁ። ይሄንን በስክሪናችን ላይ ተመልከቱ። ማርቲን ኦዲጋርድ ኳሷን የያዘበት ስፔስ፣ ከዛም በኋላ ትራፕ የተደረገው የአርሴናል እንቅስቃሴና ኦዲጋርድ ይሄን ፓስ በቀጥታ ክሬት ለማድረግ ለምሳሌ ሳካ ወደ ተጋጣሚ ቦክስ የቀረበበትን ጄሱስ ያለበትን ስፔስ እያንዳንዱን እንቅስቃሴ ተመልከቱ። ነገር ግን የማንቸስተር ዩናይትድ ተጫዋቾች ወደ ማንቱማንም የተቀየረ ወደ ስፔስም የተቀየረ የፕሬሲንግ እንቅስቃሴ ላይ ነበሩ። አሁን ይሄ ፓስ ወደ ሊያንድሮ ትሮሳርድ እዚህ ጋር አንደርላፕ እያደረገ የሚገኘው ሂንካፔም እዚህ ጋር ተመልከቱት፣ ከኢምቤሞ አጠገብ ግን ትሮሳርድ በቀጥታ ኦዲጋርድ እየተመለከተ የሚገኘው የትሮሳርድ ሙቭመንት ነው። እንዲህ አይነት ኳሶች ላይ የተጋጣሚ ቡድን እየወሰደ ያለውን ሪስክና የአርሴናል የክሬቲቪቲ ተጫዋቾች እየመረጡ ያሉበት ስፔስ ምን ያክል ለግብ ቀርቧል የሚለውን ይሄ ሙቭመንት ምናልባት በዘንድሮ ሲዝን ባለፉት 5-4 ጨዋታ ላይ ለእኔ በግሌ በጣም እየተደጋገመ ነው። እንዲህ አይነት የጨዋታ እንቅስቃሴ ደግሞ አርሴናል ግብ የማስቆጠር አቅሙን በበለጠ እየቀነሰ ክፍት ከሆነ እንቅስቃሴ ያለውን ቻንስ ክሬት እያራቀው ይገኛል። ይሄን ፓስ በቀጥታ ያደረገው ለትሮሳርድ ነው። ነገር ግን በመስመሮች መሃል የሚደረጉ ሰንጣቂ ኳሶችና ስሩ ቦሎች ሁሌም ሪስክ ይፈልጋሉ። ሪስክ ደግሞ መሸከም ያለበት የክሬቲቪቲ ተጫዋች ያስፈልጋል አንድ ቡድን ውስጥ። ለምን በእነዚህ ስፔሶች ውስጥ የሚደረጉ ስሩ ፓሶች በአጠቃላይ የተጋጣሚ የፕሬሲንግ እንቅስቃሴ በአንድ የመበተን አቅም አለው። ተቀባዩ ተጫዋች በጠባብ ስፔስ ላይ የሚያደርጋቸው እንቅስቃሴዎች ሁሉ አደጋ ይፈጥራሉ። ቢያንስ ለፋውል ይዳርጋል ቡድኑ። አሁን እዚህ ጋር ለሳካ ይሄን ኳስ ቢቀበል ጄሱስ ወደ ኦፖዚሽን ቦክስ እየገባ ነው። በአንድ ተች ጄሱስ ኳሱን ተከትሎ ይዞ መግባት ይችላል። እዛ ጋር ፊኒሽንግ ኳሊቲው የሚለካበት ነው። ግን አርሴናል ይሄንን ማጥቃት ዞን ትቶ የመረጠው ኦዲጋርድ የት ነው? እላይ ትሮሳርድ ገዊንግ። ይሄ ስፔስ ባዶ ነው በእርግጥ ግን ለቻንስ ክሬት ለማድረግ ክፍት ከሆነ እንቅስቃሴ አደጋን ለመምረጥ የትኛው የሜዳ ክፍል ነው የበለጠ ለግቡ ቅርብና በዳይሬክት አታክ ያውም አርቴታ በሚከተለው የዘንድሮ ሲዝን ላይ ምቹ የሆነ የሜዳ ክፍል? አሁን ይሄ እንቅስቃሴ በጣም ይደጋገማል። የኖቲንግሃም ፎረስቱ ትናንት በነበረም ድረ ጨዋታ ነጥቦች ላይ ይሄን ጉዳይ ሳነሳ ነበር። ሰከንድ ሃፍ የአርሴናልን በአንድ ስክሪን ከፍታችሁ የኖቲንግሃም ፎረስትን በተመሳሳይ በሌላ ስክሪን ብከፍቱ የአርሴናል ሙቭመንት አብዛኛው ድግግሞሹ አንድ አይነት ነው። ለውጡም አንድ አይነት ነው። ግብም ለማስቆጠር የሚመርጠው የጨዋታ ስታይልም አንድ አይነት ነው። የሚጠቀመውም ስፔስ አንድ አይነት ነው። ይሄ በአርቴታ የጨዋታ ፕላን ብቻ ይሆን አይመስለኝም። ሜዳ ውስጥ ተጫዋቾች የሚቀበሉት የሪስክ አይነትም ይመስለኛል። ድፍረትና ወደ ግብ እድል ለመፍጠር የሚጥሩበት የፔኔትሬሽን እንቅስቃሴ በጣም በቡድኑ ኳሊቲ ላይ ከፍተኛ የሆነ የማጥቃት እንቅስቃሴ ሙቭመንቱን ይሄ ወደሚጠበቅ እንቅስቃሴ ብቻ ኳሱን መላክ፣ ይሄ ተጋጣሚ ኤክስፔክት አድርጎ ሄዶ ፕረስ እንዲያደርግ ይሄ የተለመደ ሙቭመንት ነው አርሴናል ቤት ያለው። እስቲ በደንብ ተመልከቱ። ኦዲጋርድ ፋይናል ሰርድ 30 ሜትር 35 ሜትር ላይ ኳስን ከተቀበለ በኋላ የአርሴናል ስሩ ቦል በሊጉ ባለፉት 5 ጨዋታ ቁጥሩን ስመለከት ያለው 3 ብቻ ነው። 3 ኳስ ብቻ ስሩ ቦል በ3 ብቻ በ5 ጨዋታ አንድ ቡድን ከተጠቀመ፣ ለምሳሌ በርንሌ ባለፉት 5 ጨዋታ 10 ስሩ ቦል አድርጓል። በርንሌ 19ኛ ደረጃ ላይ የሚገኘው ቡድን። አርሴናል እንደ ቡድን ባለፉት 5 ጨዋታ 3 ብቻ ስሩ ቦል። ይሄ ነው አሁን አደጋው። ይሄ ሙቭመንት ምናልባት ይሄ ቻንስ ክሬት ለማድረግ
ኤክሲጂዎችን ከፍ ለማድረግ የቡድኑ ማጥቃትን ክፍት ከሆነ እንቅስቃሴ ግብን ለማስቆጠር የሚደረገው ጥረት አጥቂው ሰርቪስ አጥቷል ስንል የነበረው ይሄኛው እንቅስቃሴ መደጋገሙ ነው። ኦዲጋርድ እዚህ ጋር የበለጠውን ሪስክ ሳካ ላይ ፓስ አድርጎ በአንድ ተች ጄሱስ ኳሱን አስደናቂ ቦል ትሪት ያለው ተጫዋች ነው። ቦል ኬሩ አስደናቂ ነው። በሁለቱ ተከላካዮች መሀል ይሄን ኳስ መቀበል ይችላል። በአግባቡ በደብል ፓስ እንኳን ከሳካ ጋር ተጫውቶ ማስቆጠር ይችላል። ይሄን ሙቭመንት ደቂቃውን ወደኋላ ከረፍት በፊት ያለውን ተመልከቱና እስከ ጨዋታው መጠናቀቂያ ድረስ ይሄ ሙቭመንት በጨዋታው ውስጥ ስንቴ መሰላችሁ የቆጠርኩት? 12 ጊዜ ተደጋግሟል። እንዲህ አይነት ስፔስ ተፈጥሮ አርሴናል ግን የሚጠቀመው ስፔስ ኦርዲነሪ ስፔስ ነው። በቃ የተለመደ ዊንግን እየተመለከተ ያ ማለት ተጋጣሚ አርሴናል እንዲህ አይነት ሪስክ ያላቸውን ፖዚሽኖች ይወስዳል ብሎ የሚጠብቀውን የጥንቃቄ ፖዚሽን ላይ የበለጠ አጠንክሮ አርሴናል የሚጠቀመውን ፖዚሽን ደግሞ የበለጠ ብሎክ እያደረገ ጨዋታውን ሃንድል ያደርጋል። ያኔ ምንድነው አርሴናል ፕሮሰስ የሚያደርገው የኳስ ቁጥር ከፍ ይላል፣ ይደጋገማል። ያኔ ለፕሬሲንግ ይጋለጥና ልክ ዙቢመንዲ የተሳሳተው አይነት ኳስ ይደገማል ማለት። ለዛ ነው የተጫዋቾች ስህተት ወደ ሙከራነት በቅርብ ሳምንት አርሴናል ቤት የበዛው። የተጋጣሚን ስፔሶችን ወይም ይሄ ታይት ኤሪያዎችን ኤክስፕሎት የሚያደርግ የአማካይ ክፍል ፓስ አርሴናል ቤት እየጠፋ ነው። ይሄ ነው ትልቁ የቡድኑ ቻንስ ክሬት ላይ በግሌ የተመለከትኩት ክፍተት። ነገር ግን ይሄንኑ ስፔስ ማንቸስተር ዩናይትድ ደግሞ በተቃራኒው እንዴት እንደተጠቀመ ተመልከቱ። እዚህ ጋር የፓትሪክ ዶርጉ ግብ ስትቆጠር ሊሳንድሮ ማርቲኔዝ ለማን ነው ፓሱን የሰጠው? ተመልከቱ። እዚህ እላኛው የሜዳ ክፍል የበለጠ በስፔስ የሚገኝ ተጫዋች አለ። የማንቸስተር በላኛው የሜዳ ክፍል ሉክሾ አለ፣ እንዴት ኦቨርላፕ እያደረገ እንደሚገኝ። ነገር ግን በጣም ለፕሬሲንግ ታይት የሆኑ ኤሪያዎች ላይ የሚገኘው ተጫዋች ማን ነው? ዶርጉ ነው። በአራት ተጫዋች እንደውም ዞኑን የበለጠ ካከበብንና ከተመለከትን የአርሴናል ተጫዋቾች በአንዱ ኳስ ላይ ሁለት ተጫዋችን ለ6 ፕረስ እያደረጉ ነው። ኦዲጋርድን ተመልከቱ፣ ሳካን ተመልከቱ፣ በቀኝ ላይ የሚገኘው ጁሬን ቲምበርን፣ ራይስን፣ ዙቢመንዲን፣ ሳሊባን እነዚህ 6 ተጫዋቾች 3-3 ሆነው ብሩኖ ፈርናንዴዝ እና ዶርጉን እንዴት ፕሬስ እንዳደረጉ። ኦዲጋርድ በቀጥታ ወደ ኳሷ ፕሬስ ለማድረግ ሄዷል። ነገር ግን ሊሳንድሮ ማርቲኔዝ እዚህ ጋር ፓስ ያደረገው ምንድነው? ላይን ብሬኪንግ ፓስ ነው። አሁን ቅድም ኦዲጋርድ ላይ ያነሳነው ችግር የሚታይ ስፔስ ላይ ብቻ ኳስን እየመረጠ መጣሉ። ተጋጣሚ ዲፌንድ ለማድረግ ኤክስፔክት የሚደረገውን ኤሪያ እኮ ያውቃል፣ ሴንስ ያደርጋል። ሜዳ ውስጥ ያለ ተጫዋች ወደዛ ኤሪያ በሮጠ ቁጥር አርሴናል ቻንስ የማድረግ እድሉ ለምሳሌ በ2 ሰከንድ መፍጠን ያለበት ወደ 30 ሰከንድ ከፍ ይላል። ያኔ የተጋጣሚ ተከላካይ ራሱ ኦርጋናይዝድ ካልሆነ ተመልሶ ኦርጋናይዝድ ይሆንና ያንን ቡድን እንቅስቃሴ የበለጠ ለመከላከል ይጠናከራል። ይሄ ነው የአርሴናል አሁን ፋይናል ሰርድ ቻንስ ክሬት ለማድረግ ተደጋጋሚ ዲፕሊኬት የሚያደርጉ ሙቭመንቶች በስተዋል። ለዛ ነው የአርሴናል ያጫወት ቅርጽ ቀጣይ ሳምንት ተጋጣሚ እንዴት ሎው ብሎክ መስራት እንደሚችል ኤክስፔክት አድርጎ መምጣት ይችላል። ይህንን የጨዋታ ስትራቴጂ አጥቂው በበቂ ሁኔታ ምርት አያገኝም ስንል የነበረው ለዚህ ነው እንጂ የተጫዋቾች ኳሊቲ ድክመት አይደለም። ሳካንም ከግብ ያራቀው ጊዮከሬስ በመጣ ሲዝን ኢፌክቲቭ ያልሆነበት ትሮሳርድ በዛ ገዳይ በሆነው ኳሊቲ እንኳን በቂ ግብ እያስቆጠረ አይደለም። ለምን? እሱ ጋር የሚደርሱ ሰርቪሶች ተጋጣሚ በሚጠብቀው የኳስ ፍሎ ነው። እንደዛ ከሆነማ የትኛውም የቻምፒየንሺፕን ቡድን አርሴናል ላይ ታይት መሆን ይችላል። ለምን? አርሴናል መጠቀም የሚፈልገውን ስፔስ ስለሚለይ፣ ተጋጣሚ በሚያውቀው ሙቭመንት ስለሚመጣ። ከቆመ ኳስ ደግሞ እያንዳንዱ ጌም 3 ነጥብ ሊገኝበት አይችልም። ለዚህ ነው አሁን የሊሳንድሮ ማርቲኔዝ ፓስ የነበረው ለዶርጉ ነው፣ ለሉክሾ አይደለም። ነገር ግን ይሄን ሙቭመንት በደንብ ካያችሁት ፓስ ለማድረግ የሚመቸው ለማን ነው? ለሉክሾ ነው። ግን አደጋ ለመፍጠር ሪስክ ለመውሰድ የሚመቸው ስፔስ የቱ ነው? የፓትሪክ ዶርጉ ነው። ይሄን ቅብብል ነው እንግዲህ በደንብ ተመልከቱ አድማጮች። በ6 ተጫዋቾች የታጠረ ዞን ውስጥ
ሁለት የማንቸስተር ዩናይትድ ተጫዋቾች ደብል ፓስ አድርገው ከዛም በኋላ ነው ይሄ የ6 ቁጥር ቦታ ስፔስ የተፈጠረው። ስለዚህ የማርቲን ዙቢመንዲ ስህተት አይደለም ፕሬሲንጉ። የአርሴናል ተጫዋቾች የስድስቱ ተጫዋቾች ይሄ 6 ቁጥር ቦታ ላይ ይሄ ተጫዋች ገፍቶ መጥቶ ማስቆጠሩ የዙቢመንዲ ስፔስ አይደለም። ከዚህ የፕሬሲንግ ትራፕ እንዴት ዩናይትድ እንደወጣ አርሴናል ደግሞ እንዴት ራሱ ወደ ፕሬሲንግ ትራፕ እንደሚከት ይሄ ምስል በሰሞኑ የአርሴናል ተከታታይ ጨዋታ ላይ ግባ ለማስቆጠር ክፍት ከሆነ እንቅስቃሴ እድል አለመፍጠር የአጥቂው ግባ ለማምረት አጠቃላይ ፋይናል ሰርድ ያለው የዞኑ እንቅስቃሴ ይሄ ነው። ተጋጣሚ ይሄን ስፔስ ስለሚያውቅ ተመሳሳይ ስትራቴጂ ይዞ ይመጣል። ለምንድነው ሊቨርፑል በዲያመንድ ቅርጽ ልክ ሁለት ማንቸስተር ዩናይትድ በገባበት ፎርሜሽን ነው ሲከላከሉ ፍሪፖንግ ተመልሶ የብራድሊ ፖዚሽን ከቨር ያደርጋል። በላይ በኩል ጋክፖ የሚመለስና የኪርኬዝን ቦታ ከቨር ያደርጋል። 6 ይሆናሉ። ልክ ባለፈው ሳምንት ዶርጉም አማድም እየተመለሱ 6 እንደሚያደርጉ። ሲያጠቁስ ዊንግን አያጠቁም። አማካይ ክፍል ላይ ነው ኦቨርሎድ የሚፈጥሩት። ወደ ቦክስ ሲስተም ይቀየራሉ። 2-2-2 እያሉ ነው የሚያጠቁት። በዚህ ወቅት ምንድነው የአርሴናል የአማካይ ክፍል ኮንትሮል የሚያደርገው የሚነካከው የኳስ ቁጥር ከፍ ይላል። ነገር ግን በተቃራኒው በቁጥር ተበልጦ ለፕሬሲንግ ይጋለጣል። ትራፕ ውስጥ እየገባ ለመውጣት ይቸገራል። ከዛን የተጫዋቾች ስህተት ቡድኑ ሙከራም ግብም እንዲያስተናግድ ምክንያት ይሆናል። ስለዚህ ሚካኤል አርቴታ የክሬቲቪቲውን ዞን አጥቂው ኳሱን በበቂ ሁኔታ የሚያገኝበትን ምርት ካልፈጠረ ቡድኑ ክፍት ከሆነ እንቅስቃሴ አሁንም ግቦችን ማያስቆጥር ከሆነ አደጋው ከዚህም የከፋ ነው የሚሆነው። እየሰፋ መምጣቱ አይቀርም። ይሄ ያጨዋወት ሲስተም በነገራችን ላይ በዘመናዊ እግር ኳስ ኦቨርሎድ እና ሰከንድ ቦል በሚል በተለይ በዘንድሮ ሲዝን አብዛኛው ቡድን አሰልቺ በሆነ እንቅስቃሴ ተጋጣሚ ነጥብ እያስጣለ በደንብ ከተመለከታችሁ በቅርቡ ኤክስ ገጽ ላይ አንድ ትልቅ መወያያ ርዕስት ተለቆ ነበር። ለምንድነው የዘንድሮ ፕሪሚየር ሊግ ከሌላው ዓመት ሁሉ ባዶ ለባዶ ጨዋታዎች የበዙት፣ ትናንሽ ግቦች የሚቆጠሩት፣ ከሚቆጠሩት ግቦች ውስጥም ክፍት የሆነ እንቅስቃሴ በጣም የቀነሰው የሚል በጣም መወያያ ርዕስት በተለይ ብሪፍ ታክቲክ በሚል አንድ ሰፊ ከሚሊየን በላይ ተከታይ ባሉት ፔጆች ላይ ይሄ ጉዳይ ሲብራራ ነበር። በዋነኝነት ተጋጣሚ አንድ ቡድን ላይ ታክቲካል ባላንስ ለመፍጠርና የዛም ቡድን የቤት ስራ ለማብዛት የመጀመሪያው ትልቁ ጉዳይ በያዘው የ9 ቁጥር ተጫዋችም ሊሆን ይችላል፣ የሐሰተኛ 9 ቁጥርም ተጫዋች ሊሆን ይችላል። በየትኛውም አማራጭ በረጅም ፓስ አንደኛው ሴንተር ባክ ላይ ጫና ይፈጥራሉ። ያ ሴንተር ባክ ፈርስት ቦልን እንዲያሸንፍ ነው የሚፈለገው። እንደውም የበለጠ እንዲሸነፍ ሳይሆን እንዲያሸንፍ። የድሮ የእንግሊዝ እግር ኳስ ባህል ፈርስት ቦልን የሚያሸንፍ አጥቂ ይባላል። የነ ሄስኪ የነ ክሮች ምናምን እና አንዲ ካሮል ምናምን የሚፈለጉበት የመጀመሪያ ኳስ ያሸንፉና ይጨርፋሉ። ከዛም በኋላ የሚሮጥ አንድ አጭር ፈጣን አጥቂ አለ። ኤቨርተንን ተመልከቱ፣ ኒውካስልን፣ ፉልሃምን፣ ሚድል ክላስ ክለቦች ትላልቆችም በዚህ ስታይል ነበር የሚጠቀሙት። ያሁኑ ግን ተቀይሮ እንዲያሸንፍ የሚፈልገው የተቃራኒ ተጫዋች ነው። ለምን ሰከንድ ቦል ላይ ሁለት ሆኖ ፕረስ ያደርጋሉ በስትራቴጂ የትኛውን ተጫዋች የ6 ቁጥሩን። ያኔ እዛው ከተነጠቀ በኋላ በፕሪሚየር ሊጉ ዘንድሮ ቁጥሮችን ብትመለከቱ አብዛኛው ቡድን ያስቆጠረው ግብ ፋስት ብሬክ ነው። ይሄ በመልሶ ማጥቃት እዛው የሚደረግ የመልሶ ማጥቃት እንቅስቃሴ ነው። ከቢልዳፕ ጀምሮ አንድ ቡድን 31 ፓስ አድርጎ ይሄን ግብ አስቆጠረ የሚለውን ኳስ ካየን በጣም ሰንብተናል። 12ኛ ሳምንት ላይ ሲቲ 21 ነው 23 ተች ካደረጉ በኋላ አንድ ተጫዋች ግብ አስቆጠረ። ከዛን ጨዋታ ጀምሮ በበርካታ ተቾች የተቆጠረ ግብ የለም። ለምን? ተጋጣሚ ሁሉ ኦቨርሎድ እና ሰከንድ ቦል በምትለው ሲስተም አንደኛው ኦቨርሎድ የሚፈጠረው አንዱ ኤሪያ ላይ በቁጥር ከፍ ብሎ የተጋጣሚን ስፔስ ማስከፈት፣ ከዛም በኋላ ተጋጣሚ ቀድሞ የሚያሸንፈውን የአየር ላይ ኳስ ቶሎ ዞኑን በማጠር ኳስን በመንጠቅ እዛው ወደ ሃይ ተርኖቨር ቀይሮ ግብን ማስቆጠር። ማንቸስተር ሲቲ ሊጉን ሲጀምር በደንብ ካስተዋላችሁ ተጋጣሚ 28 ሜትር 32 ሜትር ከራሱ ሜዳ እንዲወጣ ካደረገ በኋላ መሀል ላይ በአጭር ቅብብል በፍጥነት ከተከላካይ ጀርባ በሚጣል ኳስ ሃላንድ እየሮጠ ሲያስቆጥር ተመለከትን። ከዛን የእንግሊዝ እግር ኳስ ለየት የሚያደርገው
ሲስተምን ቶሎ አዳፕት ስለሚያደርግ ተጋጣሚ ከራሱ ስፔስ መውጣት አቆም። ሃላንድ ባለፉት ጨዋታዎች በደንብ ተመልከቱ፣ 6 ነው 5 ጨዋታ አንድ ግብ ነው ያስቆጠረው። ለምን? የሃይ ተርኖቨር ስፔሶች ጠፉ። ተጋጣሚ ስትራቴጂውን በደንብ አዳፕት አደረገ። ስለዚህ 30 እና 32 ሜትር ጥሎ መምጣት ሲያቆሙ ማይነስ የሚደረገው የኳስ ቁጥር መብዛት ስላለበት ሲቲ በቀጥታ ሄዷ አንቷን ሴሜንዮን ያስፈረመው። ለምን? ወደ ቦክስ እየገባ ማይነስም የሚያደርግ ለራሱም የሚያስቆጥር በዶኩ ብቻ እንደማይዘለቅ ፔፕ ስለተረዳ ማለት ነው። አሁን አርሴናል ቤት የሚታየው ኤክስፕሎት የማድረግ ስፔሶችን ፓስ ቁጥር ማነስ የቡድኑን ቻንስ ክሬትም ኤክስጂም አጥቂም የሚያስቆጥረው የግብ ቁጥርን በአጠቃላይ አውርዶታል። ይሄ ደግሞ ግብን ካላስቆጠረ በዋንጫ ፉክክሩ ላይ ተመሳሳይ ውጤት ይደጋገማል። ያኔ ደግሞ አደጋው ሚካኤል አርቴታ ላይ ነው ከፍ የሚለው። ስለዚህ የሲዝኑ ተመራጭ ቡድን 68 በመቶ በወቅታ የማሸነፍ እድል የያዘው ቡድን በነዚህ ጥቃቅን ጉዳዮች እንግዲህ ዋንጫው ላይ ስህተት ከተፈጠረ ተወቃሽም ተጠያቂ የሚሆነው አርቴታ የጨዋታ አፕሮቹ ነው። ይሄ ነው እንግዲህ አጥቂው ምርት አጥቶ ሳካን የሚተቹት ጊዮከሬስን የሚተቹት አርቴታ የፈጠረው የፋይናል ሰርድ ተደጋጋሚና አንድ አይነት ምስል ያለው የጨዋታ ስታይል። ሳካን ታስታውሳላችሁ፣ አምና እስከሚጎዳ ድረስ እኮ ሁሌ የምናነሳው አንድ ተደጋጋሚ ጉዳይ አለ። 20 ቢግ ቻንስ ክሬት አድርጎ 9ኙ ነበር የተቆጠረው። 20 ቢግ ቻንስ። የዘንድሮ ሳካ ግን እስካሁን ድረስ የፈጠረው ቢግ ቻንስ 11 ነው። አምና ከዚህ ጨዋታ ቁጥር ያነሰ አድርጎ 20 ቢግ ቻንስ ነው የፈጠረው። ያ ሲስተምና ያ ሪትም ከአርቴታ ቡድን ላይ እንግዲህ በድጋሚ የሚመጣበት የራሱ የሆነ የጨዋታ ስትራቴጂ በቀጣይ ጨዋታዎች ይኖራል ብለን እንጠብቃለን። ለማንኛውም ከዩናይትዱ ጨዋታ አንስቶ የተመለከትነውን ጉዳይ ከወቅታዊ ብቃት ጋር አያይዘን አባ በራሱ የአርሴናልን የዋንጫ ጉዞ ምን ሊመስል እንደሚችል የሊጉ ተመራጭ ቡድን አሁንም እንደሆነና ሚዲያ የሚያነሳው ተቃውሞ ተገቢ ያለመሆኑን ከዚህ ፕሮግራም በፊት አነሳ። እኔ ደግሞ የተመለከትኩት የሜዳ ውስጥ እንቅስቃሴ በእንዲህ መልኩ ወደ እናንተ አሻገርኩኝ። ከተመቻችሁ ላይክ አድርጉ፣ አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰቡኑ። ከዚህ ፕሮግራም በመቀጠል ከሰሞኑን እንግዲህ ከወደ ስፔን ጉዳዮች በስፋት እየወጡ ነው። በእንግሊዝ ሚዲያ ዙሪያ ደግሞ ጸጥ ተብሏል። ዛቪ አሎንሶ ከአንፊልድ ደጅ ቆሟል የሚሉ ዘገባዎች በዝተዋል። ይሄ ከምን መነሻ ነው? ስሎት ይሰናበታል ወይስ በሲዝኑ መጨረሻ ነው የሚሰናበቱት? አሁን ያለው ሁኔታ ምን ይመስላል? አሰልጣኙ ሊሰናበት ይችላል ወይ? እስቲ አንዳንድ የወጡ ዘገባዎች አሉ፣ እነሱን እየተመለከትን ከወቅታዊ ሁኔታ ጋር ዘገባዎችን አያይዘን ቆይታ እናደርጋለን። እንዲሁም በተጨማሪ በዝውውር መስኮት አዳዲስ ጉዳዮች እየተሰሙ ነው። በተለይ በቼልሲ በሊቨርፑል እና በማንቸስተር ዙሪያ ማንቸስተር ዩናይትድ ምናልባት ባንኩን በድጋሚ ሰብሮ 400,000 ፓውንድ ደሞዙን አድርጎ ብሩኖ ፈርናንዴዝን ለሳውዲ ክለብ ከመሸጥ ይልቅ ለማቆየት እያሰበ ነው። ብሩኖ እያለም ዘሳን እንደሚለው ከሆነ ፓልመርን ለማምጣት ቅድመ ዝግጅት እያደረገ ነው ይላል የዘሳን ዘጋቢ በማንቸስተር ዩናይትድ። ይሄን ጉዳይ እስቲ በዝውውር ፕሮግራማችን እንመለከታለን። ለማንኛውም ባለፈው ሳምንት ከአርሴናል በውሰት ወደ ማርሴይ ሄደው ተጫዋች ኢተን ንዋኔሪ ለማርሴይ የመጀመሪያ 13 ደቂቃ ላይ ግብ አስቆጠረ፣ አሲስት ማደረገ። አስደናቂ አጀማመር ነው ያሳየው። ይሄን ትራፕ አሁን ያነሳ ነው ከኦዲጋርድ የተሻለ ኤክስፕሎት ማድረግ የሚችለው ይሄ ቴክኒሻል ተጫዋች ነው። ግን አርቴታ የበለጠ ጌም ታይም እንዲያገኝ ወደ ማርሴይ ሸኝቶታል። ለማንኛውም እስቲ በዛቪ አሎንሶ ዙሪያ የወጣውን ዘገባ ይዘን እስከምንመለስ ድረስ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ከሀገር ውጭ የምታደምጡ በሱፐር ስቲከር፣ በሱፐር ቻት፣ በሱፐር ታንክስ ድጋፍ አድርጉ። በአሎንሶ ጉዳይ ተመልሰን እንመጣለን። ሰላም ቆዩ።